ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዛሬ ቪዲዮአችን ደግሞ በተደጋጋሚ እህቶችን የሚያበሳጭና ከሰዎች የሚወጣው መጥፎ ቃላትን በተመለከተ ምን ነገሮች ናቸው የሚያበሳጫቸው? በተለይም ደግሞ በእኛ ሀገር ሁኔታ ላይ የለመድነው ነገር አለ። እነዚህ ነገሮች ከልምድ የቀሰምኳቸውና ከሰዎችም ደግሞ ያገኘኋቸው አንዳንድ መረጃዎችን ወደ እናንተ አድርሳችኋለሁ። በተለይም ደግሞ ሴቶች በተደጋጋሚ የሰለቻቸው የሚያበሳጫቸው አነጋገሮችና አስተሳሰቦችን እነግራችኋለሁ። እንግዲህ ሰዎች ጠዋት ሰላም አውለን ብለን እንወጣለን፣ በሰላም ወደ ቤታችን እንገባ እንጸልያለን። ነገር ግን ሰዎች በአንድም በሌላ ምክንያት የማይመችም የተለያየም ዝቅም ከፍም የሚያደርግ ንግግሮች ይናገሩናል። እነዚህ ንግግሮች ወደ እናንተ አደርሳችኋለሁ። በተለይም ደግሞ እህቶቻችን ስልችት ያላቸውን አነጋገሮችና አስተሳሰቦችን በቅድመ ተከተል አደርሳችኋለሁ። መጀመሪያ ላይ የማስቀምጠው እህቶቻችን ከሊፕስቲክ እስከ ቻፕስቲክ አንስቶ የተለያዩ ከፍ ያሉ ኮስሞቲኮችን ወይም ደግሞ ሜካፖችን ትጠቀማላችሁ። እንግዲህ ሜካፕ መጠቀም አለመጠቀም የአንዲት እህት መብት ነው። ትፈልግ አብዝታ መጠቀም አሳንሳ መጠቀምም የራሷ መብት ነው። ሰዎች ግን ዛሬ ምንድነው ተለቀለቅሽ፣ ዛሬ ምንድነው እንደዚህ አረሽ፣ አሳነሽ፣ ከፍ አደረሽ እያሉ የተለያየ አስተያየት ሰጧታል። ይሄንን የሚሰሙ ሴቶች ብዙ ይሰለቻቸዋል። ስለዚህ በዚህ ጉዳይ ላይ ባን ትኩረት አድርገን አስተያየት ባንሰጥ፣ ስለዚህ እዚህ ላይ ብዙ ሴቶችን ያበሳጫቸዋል። በሁለተኛ ደረጃ ላይ ደግሞ ሴቶችን በብሳት የሚያበሳጫቸው ሳቂ ስትስቂ ነው የሚያምርብሽ የሚል አባባል አለ። አሁን ኢትዮጵያ ሴት የተለመደ ማለት ነው። በነገራችን ላይ ሴት ልጅ እኮ ለሌሎች መደሰቻ አይደለም የተፈጠረችው። በቃ መሳቅ ባለባት ሰዓት ትስቃለች፣ በከፋት ሰዓት ደግሞ ማልቀስም መብቷ ነው። የከፋ አይነት የፊቷን እንደፈለገ የመቀያየር መብት አላት። ስለዚህ አንድ ሰው ሁሌ ደስተኛ እንዲሆንና እንዲስቅ ኤክስፔክት ማድረግና መገፋፋት ትክክል ነው ብዬ አላስብም። ይህም በሁለተኛ ደረጃ ላይ አስቀምጫለሁ። በሶስተኛ ደረጃ ላይ ደግሞ ምንድን ነው ዛሬ ፔሪድ ላይ ነሽ መሰለኝ የሚል አነጋገር አለ። ይሄ በጣም ጥሩ ነው ብዬ አላስብም። ለምንድን ነው ይሄ ብዙ ጊዜ የሚባለው? እህቶቻችን ፔሪድ ላይ ባሉበት ወቅት የስሜት መዋዠቅ ይሄ ዌብ የምንለው ነገር ያጋጥማል። ምክንያቱም ብዙ ከሰውነታችን ትንሽ ጠውለጌ ማለት የመክሳት የድብርት ስሜት ውስጥ የመግባት የህመም ወገብ አካባቢ ህመም ስሜት፣ ሆድ አካባቢ የህመም ስሜት ስላለ ኮምፎርት አይሰማቸውም። በዚህ ጊዜ እንግዲህ እንደዚህ አይነት አባባል በተደጋጋሚ የምንሰጥ ከሆነ በነገራችን ላይ ፔሪድ ተፈጥሯዊ ነው፣ ምንም የሚያስነውርና የሚያስጠላ ነገር የለውም። ይህን ንግግር በተደጋጋሚ መጠቀም ትክክል አይደለም ብዬ ነው እኔ የማስበው። በአራተኛ ደረጃ ላይ ደግሞ በብዛት እየተለመደ የመጣው ነገር ምንድን ነው? ምን ነው እስከ ዛሬ አላገባሽም? ምን ቦይፍሬንድ ያላሽም እንዴ? ምናምን የሚባል ነገር አለ። መብት የላትም እንዴ በብቸኝነት የመቆየት? ለምንድን ነው ወንዶች የማይባሉት? ገርል ፍሬንድ አልያዝክም እንዴ? አላገባህም እንዴ? የተባባል ለምን በስፋት አይነገርም? ሴቶች ላይ ለምንድን ነው ይሄ ነገር እድሜዋ ወደ 30ም እየቀረበ ሲመጣ አላገባሽም እንዴ የሚል ከህብረተሰቡ የሚነሳ እንትን አለ እና ይሄ ምንድነው ግፊት ውስጥ ይከታታል። ሳትፈልግ ከማስፈልገው ሰው ጋር እንድትሆን እንድታገባ እና ይሄ ከቤተሰብም አንጻር ቶሎ እንድታገባ የሚገፋፋ ነገር አለ እና እሷ ፈጣሪ ባለበት ጊዜ ብታገባ መልካም ነው እንጂ እንደዚህ እያልን በንግግር ሰዎችን አጣብቂኝ ውስጥ መክተቱ ተገቢ አይደለም ብዬ አስባለሁ። አምስተኛ ደረጃ ላይ መተኛ ታበዛሽ የሚል አባባል ደግሞ አለ። ምነው መተኛ ታበዛሽ እና ከእረፍት ከፈለገች ምናልባት ከሌዚነስ ወይም ከስንፍና ጋር የተያያዘ ከሆነ ትክክል ሊሆን ይችላል። ከዛ ውጭ ግን መተኛ ታበዛሽ የሚል አባባል ብዙ ሰዎችን ያበሳጫቸዋል። በስድስተኛ ደረጃ ላይ ደግሞ የሆነ ትምህርት ብትጀምር፣ ስራ ብትጀምር፣ የሆነ ቦታ ብትሄድ ወንድ ፍለጋ ነው ወደዛ አካባቢ። በተለይም ደግሞ ከቤተሰብ እንትና ጋር የሆነ ነገር ፈልገሽ ነው እንጂ እዛ የምትሄጂው። ፊልም ብትገባ ወንድ ፈልገሽ ነው፣ መታየት ፈልገሽ ነው፣ ልታይ ልታይ ለማለት ነው ወደዚህ አካባቢ የምትሄጂው። ትምህርት ቤት ላይብረሪ ብትውል እንድትታይ ነው እንጂ እዚህ አካባቢ እንትን የምትይው የሚል የሰው ውስጥ የሚያቆስል አባባል አለ። ይሄ ነገር ቢቀር እኔ ደስ ይለኛል። ሌላው አሮጌት መሰልሽ የሚል ደግሞ አለ። ሌላው አባባል በጣም የሚያበሳጭ ማለት ነው። እድሜ ለሴት ልጅ ብቻ አይደለም፣ ለወንድ ልጅ እድሜው እየጨመረ በሄደ ቁጥር ያው የፊዚካል አሁን ያለን መልክ
በእድሜያችን በ18 በ16 በነበርንበት ሰዓት አይኖርም። እድሜያችን በጨመረ ቁጥር ይታወቃል፣ ፊዚካል ቼንጅ አለ። ይሄ ሰው ልጅ ባህሪ ነው። እንኳን ማርጀት ይቅርና መሞትም አለ እና አሮጊት መሰል በጣም የሚያበሳጭ አነጋገር ነው። እና እዚህ ቦታ አትድረሽ፣ እዚህ ቦታ አትጂ፣ ወንዶች ይለቅፉሻል፣ እዚህ ቦታ ብትሄጂ ትደፈሪያለሽ የሚለው በጣም እየተስፋፋ መጥቷል ይሄ ነገር። በነገራችን ላይ ይሄ ነገር ለወንዶች ለምን አይሰራም? ማለት እዚህ ቦታ ስትሄድ እንደዚህ ትሆናለህ ምናምን። ይሄ ምንድን ነው? በሌላ አነጋገር ሀሳቡ ጋርድ ያስፈልግሻል፣ ጠባቂ ያስፈልግሻል። መብቷ ነው የፈለገ ቦታ መሄድ እና እንደዚህ ራሷን በሰው ላይ እንትን እንድትል ከሰዎች ጋር እንድትሄድ በቃ ራሷን ችላ መንቀሳቀስ እንዳትችል ነፃነቷን የሚገፋት በመሆኑ እነዚህ አስተሳሰቦች ቢቀሩ መልካም ነው። ይሄ ሀሳብ ጠቃሚ ከሆነ ኮመንት አድርጉ፣ ሼር አድርጉት። አዲስ ለገባችሁ ሰዎች ደግሞ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ። ሌላ ጠቃሚ በሆነ ቪዲዮ እንመጣለን። ለዛሬ አመሰግናለሁ።